ሰላም ጠና የ የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁ ለነ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ሰንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተ መሀሳብ አስቲታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንጥቆዩም የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን የምናነሳላችሁ ይሆናል ከሀገር ውስጥ ኢትዮጵያ ብሔራዊ ቡድን አሜሪካ እንደሚገኝ ይታወቃል በዲሲፕሊን ምክንያት ግን ሁለት ተጫዋቾች ወደ ሀገራቸው ወይም ወደ ኢትዮጵያ መላካቸው ነው እየተነገረ የሚገኘው ስለሱ እናነሳለን ከዛ በተጨማሪም የአለም አትሌቲክስ ሻምፒዮና በቅርብ ይጀመራል። ከሱ ጋርም አንዳንድ ጉዳዮችን እናነሳለን ከሀገር ውስጥ ወደ ውጭ ሀገር ስፖርት መረጃዎቻችን በቀጥታ ምራና ደግሞ አርሰናል ማንቸስተር ዩናይትድ ቸልሲ ሊቨርፑል ሌሎች የአውሮፓ ተላላቅ ክለቦችን የተመለከቱ የዝውር መረጃዎችን በዛሬው ፕሮግራማችን ሰፋ አድርገን ወደ እናንተ የምናደርስላቸው ይሆናል ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቀዩ በአክብሮት ጋብዛለው ለቻናላችን አዲስ ከሆናችሁ ሰብስክራይ ማድረጋችሁን አትርሱ ቪዲዮችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት ጠይቃለን ነገ እንግዲህ አርሰናል ና ማንቸስተር ሲቲ የኮሚንሽል ጨዋታቸው የሚያደርጉ ይሆናል የፕሪሚየር ሊጉ መዳረሻ የሆነው ይጨዋታን ሁለቱ ቡድኖች ጨዋታቸውን ያደርጋሉ ውጤት ግምታቸውን ኮሜንት ቦክስ ላይ ችላላቸው ዛሬም እንግዲህ የሽልማት እጣውን የምናውጣ ይሆናል ውድ ቤተሰቦቻችን እስካሁን ደስ ላልሰማችሁ ካላቸው ይህንን ሽልማት እያወጣን የምንገኘው አዲስ ቻናል መክፈታችንን አስመልክቶ አዲሱን ቻነላችንን ሰብስክራይብ እያደረጋችሁ እንዲሁም ኮሜንት ቦክስ ላይ ሀሳባችሁን እየሰጣቸው ተሸላሚ የምትሆኑበትን ፕሮግራም ነው አዲሱ ቻነላችን በተከፈተ በሳምንት ውስጥም አምስት መቶ ነገሮችን ለማግኘት ጫፍ ላይ ደርሰናል ውድ ቤተሰቦቻችን በእናንተ ገዛ እዚህ ደርሰናል አሁንም እንግዲህ በእናንተ ጥረት ገና የምንቀጥል ይሆናል አዲስ ስፖርት ቻናላችን በቅርቡ 50 ሺህ ለመግባት ከጫፍ ደርሷል ይህንን አስመልክቶ አዲስ ስፖርታችን 50 ሺህ ሲገባ ቻናሉ ላይ እንግዲህ በተደጋጋሚ ኮሜንት የሚሰጡና ንቁ ተሳትፎ ምንላቸውን ቤተሰቦቻችንን በራሳችን ልየታ ነው የምንሸልመው ነገር ግን አዲሱ ቻናላችን ላይ ሁላችሁ መሳተፍ ትችላላችሁ ከእናንተ የሚጠበቀው አዲሱን ቻናል ገብታችሁ ኮሜንት ቦክስ ላይ የፈለጋችሁትን ሀሳብ ለማስጠትና ሰብስክራይብ ማድረግ ብቻ ነው የእጣ ዝርዝር ውስጥ ተገባላችሁ ስለዚህ ሜ ዛሬው ተሻላሚያችንን እናውጣ ይሆናል ኮሜንት ቦክስ ላይ አዲስ ቪዲዮችን እየለቀቅን ኮሜንት ቦክስ ላይ አስቀምጣላችሁ አለው ፒን እያደረኩኝ እሱን እየተጫናችሁ ወደ አዲሱ ቻናላችን መሄድ ትችላላችሁ የዛሬው ተሸላሚያችን የሚሆነው ቤተሰባችን ነው የሚያመጣው ነው በየተሰባችን ጂመሳይ የተባለው ቤተሰባችን ይሆናል ኮሜንት ቦክስ ላይ ስልክ ቁጥርን አስቀምጠለን እኛም የፈለከውን ክለብ ማሊያ የምንሸልም ይሆናል በቀጥታ ወደ ዛሬው ፕሮግራማችን አለፈን ከሀገር ውስጥ መረጃችን ነው የዛሬ ፕሮግራማችንን የምንጀምረው የኢትዮጵያ ብሔራዊ ቡድን ሁለት ተጫዋቾች ከቡርኑ ተነጠለው ወደ ኢትዮጵያ እንዲመለሱ ተደርገዋል በብሔራዊ ቡድናችን የአሜሪካ ጉዞ ላይ በቡድን ስብስብ ተካተው ወደ ስፍራው የመሩት ዮሴፍ ታረቀኝ ና ብርሃኑ በቀለም ከጉያና ጋር ከተደረገው ጨዋታ አስቀድሞ የእርስ በርስ ግጭት ውስጥ መግባታቸውን ተከትሎ ነው የዲሲፕሊን ጉድለት በማሳየታቸው ሁለቱም ተጫዋቾች ከጨዋታ ውጭ እንዲሆን የተደረጉት ሐሙስ ሐምሌ 27 ቀን 2015 ዓም በአሜሪካ ከሚገኘው ቡድን ተነጥለው ወደ ኢትዮጵያ እንዲመለሱ ውሳኔ ተላልፎ ሀገር ቤት ደርሰዋል የሚሉ መረጃዎች ነው የደረሱን ሌላኛው ከሀገር ውስጥ ጉዳይ ጋር የሚያዘው ጉዳይ የስቲፈን ሀሰን ጉዳይ ነው በሶስት ርቀቶች ላይ ትወዳደራለች ነው እየተባለ የሚገኘው የኦሎምፒክ ሻምፒዮኗ አትሌት ስቲፈን ሀሰን በቡዳፔስት የዓለም ሻምፒዮና ለኔዘርላንድ በሶስት ርቀቶች ላይ እንደምትወዳደር ነው ፌዴሬሽኑ ይፋ ያደረገው ሲፈን ሀሰን ከዚህ ቀደም በቶኪዮ ኦሎምፒክ እንደተካፈለችው በ1500 ሜትር በ500 ሜትር ና በ1000 ሜትር ርቀቶች ላይ ሀገሯን ወክላ እንደምትሮጥ ተነግሯል ሲፈን ሐሰን በቶኪዮ ኦሎምፒክ ሁለት የወርቅ ሜዳሊያ ና አንድ ነሃስ ማሳካቷ የሚታወስ ሰርቪስ ጉዳይ ነው ተወልደ ኢትዮጵያዊ ታዋሲ ፈን ሐሰን በአለም ሻምፒዮናው በድምሩ 24500 ኪሎ ሜትሮችን ስትሮጥ በውድድሩ ደግሞ የመከፈቻው ቀን ጥዋቱ ላይ በ1500 ሜትር የማጣሪያ ውድድር እንዲሁም ደግሞ 10000 ሜትር ፍጻሜ ውድድር እንደምታደርግ ነው መረጃዎች የሚያሳዩት ወደ ውጭ ሀገር ስፖርት በቀጥታ እንወሰዳችሁ ተጫዋቾች እንግሊዝም የሚሄዱት ለገንዘብ ነው ብለዋል ጋሬስ ሳውስ ጌት የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ጋሬስ ሳውስ ጌት ተጫዋቾች እየተሻለን ክፍያ ፈልገው ወደ ሳውዲ አረቢያ ማምራታቸው ከሌሎች ሀገራት የተለየ ነገር እንደሌለው ነው የሚገልጽት ተጫዋቾች ወደ ሳኡዲ አረቢያ እያደረጉት የሚገኘው ዝውር በገንዘብ ምክንያት እንደሆነ የጠየቁት ጋሬስ ሳውስ ጌት ተጫዋቾች ወደ እንግሊዝ ስለምን ይሄዳሉ ምክንያቱ ገንዘብ ፈልገው ነው ሲል ይናገራል በሳማኒያዎቹ ተጫዋቾች ገንዘብ ፍላጋ ወደ ጣሊያን ይሄዱ ነበር አሁን ደግሞ ወደ እንግሊዝ መሄድ የሚፈልጉትም ሀገሪቷን ወደው ሳይሆን ከሌሎች የተሻለ ስለሚከፍሏቸው ነው ሲልም ነው ሐሳቡን የሰጣው ጋሬ ሳውስጌት ሰርጂዮ ኩና ስለ ሊዮኔል ሜሲ ና ሮናልዶ ዝውውረም ጉዳይ ሐሳቡን ሰጥቷል የሜሲ ጓደኛና የሀገሩ ልጅ ሰርጂዮ ኩና ጓይሮ ሊዮኔል ሜሲ የሮናልዶን መንገድ ያልተከተለበትን ምክንያትና ወደ አሜሪካ የሄደበትን ምክንያትም ይናገራል እኔ እንደማስበው ሮናልዶና ሜሲ በዝድሜ በስተመጨረሻ የስራ ዘመናቸው ብዙ መጫወት ሰልች እናም በአለም እግር ኳስም የመጨረሻ ላይ በመሆናቸው የሚፈጠረውን ጫና አውሮፓ ለቀወት ተባል በኛ ስቴት ሜሲ እሱና ቤተሰቡ በጥሩ ሁኔታ ውስጥ እንዲኖር ይፈልጋል እናም በተቻለ መጠን በሰላም ሀገር ኳስን መጫወት መቀጠል ይፈልጋል በአውሮፓ ተጫውቶ ቢሆን ኖሮ ነገሩ የተለየ ይሆን ነበር እናም የእግር ኳስ ህይወቱ የመጨረሻ አመታትም እሱ በሚፈልገው መልኩ መደሰት አይችልም ነበር በማያሚና በሳውዲ አረቢያ መካ ከ ለበለጠ ምቾት ማያሚን የመረጠ ይመስለኛል ማያሚ ጥሩ ቦታ ነው እናም ብዙ ላቲኖችም እዚ ይኖራሉ እሱ ደግሞ ማያሚን ሲመርጥ የቤተሰቡን ሁኔታ ግምት ውስጥ አስገብቷል በሳውዲ አረቢያ ውስጥ ህይወቱ የበለጠ የተወሳሰበ ሊሆን ይችላል ሜሲ ማያሚን ለመምረጥ ሌላ ምክንያት ሊኖረው አይችልም ብያስባለው የእያንዳንዳቸው የሜሲ ና ሮናልዶ ውሳኔ እየተከበረ ነው ክሪስቲያኖ ሮናልዶ ከሊዮኔል ሜሲ የተለየ ተጫዋች ሊሆን ይችላል እናም በሌሎች ምክንያቶች ወደ ሳዑዲ አረቢያም ለመሄድ ወስኗል ሜሲን ስለማውቀው ምክንያቱ ይብዛ የሚነስም መረዳት ችላለው ነገር ግን ሮናልዶን በደንብ አላውቀው ውሳኔውንም መፍረድ አልችልም ሲል ነው ሰርጂዮ ኩና የተናገረው ሊቨርፑል ሳውዛምተን ለላቪያ የሚጠይቀውን የዝውር ሂሳብ ለመክፈል ፍቃደኛ አይደሉም የመርሲሳይዱ ክለብ ቤልጃማዊውን የተከላካይ አማካይ ሮሚዮ ላቪያን ለማስፈረም የላቀ ፍላጎት ቢኖራቸውም የሳውዛምተን የሚጠይቀውን የዝውር ሂሳብ ማነቆ ሆኖባቸዋል ከዚህ በፊት ተጫዋቹን ለማግኘት ሁለት ጊዜ እንግዲህ ያቀረቡት የዝውር ሂሳብ በሳውዛምተን ውድቅ መደረጉ ይታወሳል ከሰሞኑ እየወጡ ያሉ ዘገባዎች ቅዱሳኖቹ ተጫዋቹ ላይ አዲስ ዋጋ ለጥፈዋል ምንም እንኳን ሮሚዮ ላቪያ ለክለቡ ሊቨርፑልን መቀላቀል እንደሚፈልግ ቢናገርም የክለቡ አቋም ግን ሊቀየር አልቻለም ዘ አትሌቲክ ባወጣው አዲስ መረጃ መሰረትም ሊቨርፑል ሳውዛምተን የሚጠይቀውን የዝውር ሂሳብ ለመክፈል ፍቃደኛ አይደለም ይልቁንም የሮሜዮ ላቪያ አማራጭ የሚሆን የተከላካይ አማካይ በማሰስ ላይ ይገኛሉ በዚህም ቀዮቹ ከወደ ብራዚል የሚገኝ ክለቡን ፍሎሚኔንሴ አንድሬ የተባለ ተጫዋችም የ22 ዓመት ሰላማዊና ጋር በይፋ መነጋገራቸው የተገለጸ ሲሆን ይህንን ተጫዋች ወደ ክለባቸው ያዘዋውሩ ይሆን የሚለው ጉዳይ አብረን የምናየው ጉዳይ እንደሆነ ነው መረጃዎች ያሳዩት ሪያል ማድሪድ በአሜሪካ ቆይታው ከፍተኛ ገቢን አግኝተዋል የቀድሞ ውድድር ዝግጅቱን አሜሪካ ውስጥ ማድረግ የቻለው የስፔን ላሊጋው ክለብ ሪያል ማድሪድ በቆይታው ከፍተኛ ገንዘብ ማግኘት እንደቻለ ነው መረጃዎች ያሳዩት ሎስ ብላንኮቹ በአሜሪካ በነበራቸው ቆይታ 15 ሚሊዮን ዩሮ ገንዘብ መሰብሰብ እንደቻሉ ሲገለጽ ይህም ከሁሉም ክለቦች በላይ በአሜሪካ ቆይታው ከፍተኛ ገንዘብ ያገኘ ክለብ አድርጎታል የቻምፒየንስ ሊግ ድርድር መቼ ይወጣል የሚለውን እንመልከት የአውሮፓ ቻምፒየንስ ሊግ ውድድር የ2023 ውድድር ዓመት መደብደለደል ይፋ የሚደረግበት ቀን ታውቋል በዚህ መሰረትም የአውሮፓ ቻምፒየንስ ሊግ የ2023 የውድድር ዓመት የመደብደለድል ነሐሴ 25 ቀን 2015 ዓ ም ይፋ እንደሚደረግ ነው መረጃዎች የሚያሳዩት ቸልሲ ተጫዋች በይፋ አስፈርመዋል የምዕራብ ለንደኑ ክለብ ቸልሲ ፈረንሳዊውን የተከላከይ ስፍራ ተጫዋች አክሰል ዲሳሲን ከሞናኮ በአምስት ዓመት ኮንትራት ማስፈረማቸው ነው ይፋ ያደረጉት በአሰልጣኝ ማውሪሲዮ ፖቼቲኖ የሚመራው ቸልሲ ለተጫዋቹ ዝውውር 45 ሚሊዮን ዩሮ የዝውር ሂሳብ ወጪ ማድረጋቸውን የተነገረው አክሰል ዲሳሲ ከፊርማው በኋላም ሲናገር እዚህ ትልቅ ክለብ ውስጥ በመሆን የተረስቻለው የዚህ ቡድን አካል በመሆኔም ኩራት ይሰማኛል እዚህ ዋንጫ እንደማሳካ ተስፋ አደርጋለው ለዚህም ያለኝን ሁሉ ሰጣለው ሲል ነው የተደመጠው ሲቲ ለማሸነፍ ጊዜው አሁን ነው ብለዋል ሚኬል አርቴታ የመርፈኞቹ ዋና አሰልጣኝ የሆነው ሚኬል አርቴታ ቡርናቾ በእሁዱ የኮሜንሽል የዋንጫ ጨዋታ ማንቸስተር ሲቲ ለማሸነፍ እንደተዘጋጀ የተናገሩት ሚኬል አርቴታ በነገግራቸውም ፍላጎታችን ለሁሉም ውድድሮች መፎካከር ነው ይህንን ማረጋገጥ አለብን ባለፈው አመት ያደረግነው በቂ አልነበረም አሁን ተሻሽለን መቅረብ አለብን ብሏል። ማንቸስተር ሲቲ ለማሸነፍ ተነሳስተናል ጊዜው ደግሞ አሁን ነው የዋንጫ ጨዋታውን ለመጫወትና ለማሸነፍ ዝግጁነን የምንጫወተው ከምርጥ ቡድን ጋር ነው ለማሸነፍም እንሞክራለን ሲል የተናገረው ሌላኛው ከዚሁ ጉዳይ ጋር የሚያያዘው ጉዳይ የፔፕ ጓርዲዮላ ሀሳብ ነው አርሰናል በጣም ጥሩ ተጫዋቾችን አስፈርሟል ያለው ጋርዲዮላ አሰልጣኝ ፔፕ ጋርዲዮላ ከእሁዱ የአርሰናል ጨዋታ በፊት በሰጡት ጋዜጤ መግለጫ ክሮዌሻዊው ተከላካይ ጄስኮ ጓርዲዮል የህክምና ምርመራውን እያደረገ እንደሚገኝ ያረጋገጡት ጋርዲዮላ ሲናገሩ ጄስኮ የህክምና ምርመራውን እያደረገ ነው በሚቀጥለው ጥቂት ቀናት ውስጥም ዝውውሩን እንደምናጠናቀቅ ተስፋ እናደርጋለን ብሏል ማንቸስተር ሲቲ በቀጣይ ተጨማሪ ተጫዋቾችን ለማስፈረም ወደ ዝውር ገበያውም ሊወጣ ይችላል ካይል ወከርና በርናርዶ ሲልቫ በጣም አስፈላጊ ተጫዋቾቻችን ናቸው እነሱን በክለቡ ለማቆየትም የቻልነውን ሁሉ እናደርጋለን ብሏል ዴክላን ራይስ አርሰናልን መርጧል እሱ ምርጥ ተጫዋች ነው መልካሙን ሁሉም እመኝለታለሁ አርሰናል የጥሩ ተጫዋቾች ዝውውርን አሸንፏል ሲሉም ነው የተደመጡት ይሄ የላኔ ትልቅ ክብር ነው ያሉት ደግሞ አርሰን ቬንገር ናቸው የቀድሞ የሰሜን ለንደኑ ክለብ አርሰናል ታሪካዊ አሰልጣኝ የሆኑት አርሰን ቬንገር ክለቡ ኤምሬትስ ስቴዲየም ላይ ባቆመላቸው የክብር ሀውልት መደሰታቸውን ይገልጻሉ ሁልጊዜም የዚህ ክለብ አንድ አካል መሆን እፈልግ ነበር አሁን ይህንን በመሆኑ ደግሞ ተደስቻለሁ ምክንያቱም ለዚህ እረፍት አልባ ቀናቶችና ሌሌቶችን አሳልፍ ያለው ለእኔ ይህ ትልቅ ክብር ነው ሲሉ ነው አሰልጣኝ አርሰን ቬንገር ሀሳባቸውን የሰጡት ዩናይትድ አዲስ ተጫዋች ዛሬ ለደጋፊዎች ያስተዋውቃል በአሰልጣኝ ኤሪክቴናግ እንደሚመሩ የሚታወቁት አዲሱን የፊት መስመር ተጫዋቻቸውን ራስመስ ሆጅ ሎንድን ለማስፈርምም የተቃረቡት ማንቸስተር ዩናይትዶች በዛሬ ውለት ለት በይፋ ይህንን ተጫዋች ያስተዋውቁታል ማንቸስተር ዩናይትድ በቅድሞ ውድድር ዝግጅትም በዛሬው ዕለት ከሌንስ ጋር በሜዳቸው ከሚያደርጉት ጨዋታ ጅማረው በፊት ራስመስ ሆጅ ሎንድን ከደጋፊው ጋር ትውቅ እንደሚያደርግ ተዘግቧል የሐመቱ የፊት መስመር ተጫዋች ራስመት ሆድሉንድ በ75 ሚሊዮን ፓውንድ የዝውር ሂሳብ ነው በክለቡ የሚያቆየውን የአምስት ዓመት ኮንትራት መፈራረሙ የክለቡ ታማኝ የመረጃ ምንጮች ያስነበቡት ሌላኛው ሊሳንድሮ ማርቲኔዝ ነው ሐሳቡን የሰጠውም በርግጥ በጉዳት ምክንያት ከቡርነ ውጭ ስትሆን በጣም ከባድ ነው ቡርኑን መርዳት አትችልም ነገር ግን የሆነው ነገር ነገሮች የሚከናወኑበት በምክንያት ነው አሁንም መማር አለብን ብዙ ነገሮችን ማሻሻል አለብን በእግር ኳስ ውጣውረዶች ሂደቱ አንድ አካል ሲሆኑም ይህ ክለብ ብዙ ስኬት እንደሚያስመዘግብ አስባለሁ አሁን ሙሉ በሙሉ ብቁ መሆን ይሰማኛል እግር ኳስን ስለምወድ ደስተኛ ነኝ ከቡር ውጭ ውጪ በጣም ከባድ ነው ምንም ነገር ማድረግ አችልም አሁን ግን ለመጫወት ዝግጁ ነኝ እና መጪው አመትን በጎጉ ተጠብቃለሁ ካላፈው የወርዳ አመት የበለጠ ጠንካራ ሆኝ እንደምቀረብ ይሰማኛል እና ቦርኖ ሊጉ ሲጀምርም የተለየ ነገር ማሳየት ይፈልጋል ብዬ አስባለሁ ስለዚህ እኛ ሙሉ በሙሉ አውንታዊነን እናም ጠንካራ ስሜት ይሰማናል ሲል ይናገራል። መፈተኛው የደረሰውን አንቶኒን እንመልከት አማድ በመጎዳቱና የግሪንውድ ጉዳይ እልባት ያለማግኘቱ ጉዳይ አንቶኒ ላይ ያለውን ጫና ያበረታዋል ማንቸስተር ዩናይትድ በአዲሱ የፕሪምየር ሊግ የውድድር ዘመን ከአንቶኒ ወጥነት እንደሚፈልግ ከወዲሁ መተንበዩ ቀላል ነው አማዲያሎ ጉዳት አጋጥሞታል በዚህም ቀጣዩ የወደ ድራማት ግማሽ አክሎን ያልፈዋል ያ አንድ አመቱ ተጫዋች ከሰንደርላንድ ጋር ባደረገው አስደናቂ የሻምፒዮንሺፕ ጉዞም ተከትሎ ወደ ኦልትራፎር ተመልሷል በ2023 24 የወደ በአሰልጣኝ ኤሪክ ስር በዋናው ቡድን እድል ያገኛል ተብሎ ሲጠበቅ የነበረ ቢሆንም ጉዳት አጋጥሞት ለረጅም ጊዜ ከሜዳ እንደሚርቅ ነው ተረጋግጠው ተጫዋች መጉዳቱ አሰልጣኝ ኤሪክ ቴናክ አጥቂ ላይ ያላቸውን አንድ አማራጭ የሚቀነስ ሲሆን ቦርኑ አንቶኒ ላይ ጠገ ደንበኛ እንዲሆንም ያደርጋል ብራዚላዊ ኮኮ ባለፈው ክረምት ተጫዋቾች የዝውውር መስኮት ከፍተኛ ወጪ ወጥቶበት ነበር ከአያክስ መዳረሻውን ኦልትራፎርድ ያደረገው ጠንካራ በሆነው የእንግሊዝ የእግር ኳስ ውድድርም የ23 ዓመቱ ተጫዋች አ4 ጨዋታዎችን በማድረግ ስምንት ጎሎችን ከመረብ ጋር ማሳረፍ የቻለ ቢሆንም በሁለተኛው የውድድር ዓመቱ ግን ከዚህ የተሻለ አቅርቦት ይጠበቅበታል አንቶኒ አሁላ እንግዲህ ከግቡ ለመድረስም ሰፊ እድላለው እና አሰልጣኝ ኤሪክ ተጫዋቹን በመሞረድ ለቀጣዩ የውድድር ዓመት ያዘጋጀዋል ተብሎ ነው የሚጠበቀው አንቶኒ ያው ቃል እኔም አንተ አጥቂ ስትሆን ግቦችን ማምረት ይጠበቅብሃል ሲሉ አሰልጣኝ ኤሪክ ቴናግ በሚያዛይወር መናገራቸው ይታወሳል አሁን ላይ በሁሉም ውድድሮች ላይ ወሳኝ መሆን የቻለው ጎሎችን ድረስም ማስቆጠር የቻለ ሲሆን በመጀመሪያው የውርድር ዓመት ስምንት ጎሎችን ማስቆጠሩ መጥፎ ተደርጎ ሊወሰድ አይገባም ይላሉ ነገር ግን እሱ ግቦችን ማስቆጠር አለበት በእያንዳንዱ ጨዋታ ማለት አልፈልግም ግብ ግን ብዙ ጨዋታዎች ላይ ታላላቅና ወሳኝ አጋጣሚዎች ላይ ግብ ማስቆጠር አለበት በፕሪሚየር ሊግ ውስጥም ታላላቅ ተከላካዮች አሉ በእውነቱ እነሱን ለማሸነፍ በከፍተኛ ደረጃ መዘጋጀት ግድ ይላል ሲሉ ነው አሰልጣኝ ኤሪክ ቴንሃግ አጥቂው ለማነሳሳት የሞከሩት ማንቸስተር ሲቲ ሁለተኛ የኮንትራት ማራዘሚያ ጥያቄ ያቀርባል ማንቸስተር ሲቲ የካይል ወከርን ኮንትራት ለማራዘም ሁለተኛ ጥያቄ ማቅረባቸውን የተሰማው ሲቲዎች በሰኔ ወር ለካይል ወከር አዲስ ኮንትራት አቅርበውለት እንደነበር እናስታውሳለን ሆሎም እንግሊዛዊው ተከላካይ የመጀመሪያውን የኮንትራት ማራዘሚያ ጥያቄ ውድቅ አድርጓል ምንም እንኳን የሲቲ ጥያቄ ከባይርን የበለጠ ቢሆንም ዘ አትሌቲክ እንደዘገበው ከዚሁ ጋር ተይዞ ፔፕ ጋርዲዮላ ስለ ካይል ወከረም ሀሳባቸውን ሰጥተዋል እንዲሁም ሌላኛው ተጫዋችም በርናርዶ ሲልቫም ክለቡን በመልቀቅ እድላቸውን አስመልክተው ሀሳባቸውን ሰጥተዋል እነሱ ለኛ በጣም አስፈላጊ ተጫዋቾቻችን ናቸው እዚህ እንዲቆዩ እንፈልጋለን እናም እነሱ ለማቆየት የምንችለውን ሁሉ እያደረግን ነው ካይል ዎከር ና በርናርዶ ሲልቫን በሌላ ተጫዋቾች ለመተካት በጣም አስቸጋሪ ይሆናል የእነሱን ምትክ ለማስፈረም ከ50 ሚሊየን ፓውንድ በላይ ማውጣትም ያስፈልገናል ያሉት ባርሴሎና በበርናርዶ ሲልቫ ላይ ስላለው ፍላጎትም ሲጠየቁም በሲቲ መቆየት የማይፈልግ ተጫዋች እኔ እዚህ አልፈልገው ነገር ግን ተስማሚ የዝውር አቅርቦት ወይም ገንዘብ ማግኘት አለብን ይህም ደግሞ እስካሁን ያልቀረበልን ነገር ነው እነሱ አሁንም በርናርዶን ከፈለጉ በአውሮፕላን ውስጥ ገብተው የክለባቸውን መሪዎች ለማግኘትም እዚህ መምጣት አለባቸው ሲሉም የተናገሩት ጋርዲዮላ ጄስኮ ግቫርዲዮልም ወደ ሲቲ እንደሚዘዋወር ነው ያረጋገጡት ፔፕ ጋርዲዮላ በነበራቸው ጋዜጤ መግለጫው ላይም ጄስኮ ግቫርዲዮል ወደ ማንቸስተር ሲቲ ስለመዘዋወሩ ለቀረበላቸው ናቸው ጥያቄ አሁን ላይ ተጫዋች እንደሚመጣ እርግጠኛ የህክምና ምርመራውን እያደረገ ነው በሚቀጥሉት ሰዓታት ወይም ቀናት ውስጥ ደግሞ ስምምነቱን እንደምናጠናቀቅ ተስፋ አደርጋለሁ ሲሉ ነው ጋርዲዮላ የተናገሩት ሊዮኔል ሜሲ ደስታውን መልሶ አግኝቷል ብሏል ጆርዲ አልባ ስፔናዊው የኢንተር ማያሚ የተከላካይ ስፍራ ተጫዋች የሆነው ዦርዲ አልባ የቡድን አጋሩ ሊሆን ያልመሲ በፓሪስ ቤት ደስተኛ እንዳልነበር ተናግሯል ጆርዲ አልባ በንግግሩም ሊዮን ልሜሲ በፓሪስ ሳን ቤት ጥሩ ጊዜን ማሳለፍ አልቻለም ደስተኛም አልነበረም አሁን ግን ደስታውን መልሶ አግኝቶታል ሲል የተደመጠው ቶትንሃም ተጫዋች ሊያስፈርሙ ነው የሰሜን ለንደኑ ክለብ ቶትንሃም የጀርመኑ ክለብ ቮልስበርግ የተከላካይ ስፍራ ተጫዋች የሆነውን ሚኪ ቫንደቬንን በ50 ሚሊየን ዩሮ ለማስፈረም ነው ከስምምነት መድረሳቸው ይፋ ይሆ ነው የ22 አመቱ ተጫዋች ሚኪ ቫንደቨን በቶተንሃም ቤትም የረጅም ጊዜ ኮንትራት እንደሚፈራረም ሲገለጽ በቅርቡ ደግሞ ወደ እንግሊዝ በማምራት የህክምና መርመራውን እንደሚያደርግ ተነግሯል አሌሆ ቬሌስ ቶተንሃምን ይቀላቀላል ተብሏል ቶተንሃም ከአርጀንቲናዊ አጥቂ ያስፈርማል ነው የተባለው የ1900 አርጀንቲናዊው የሮዛሪዮ ሴንትራል አጥቂ አሌሆ ቬሌስ ወደ ቶተንሃም ሊሄድ ነው ወጣት አጥቂ በረጅም ጊዜ ኮንትራት ቶተንሃምን ይቀላቀላል በቅርቡ የህክምና ምርመራውን ለማድረግም ወደ ለንደን ይሄዳል የዚህ የዝውውር ዋጋ 15 ሚሊዮን ዩሮ ከቦነስ ጋር እንደሆነም ተነግሯል ቬሌስ በአርጀንቲና ከሀአመት በታች የዓለም ዋንጫ ውድድር ላይም በአራት ጨዋታዎች ሶስት ጎሎችን ማያስቆጠር ችሏል እስካሁን ለአርጀንቲናው ክለብ በ61 ጨዋታዎቹ 19 ጎሎችንና ሁለት አሲስቶችንም አያስመዝግቧል የጀርመን ክለቦች ጉዞ ማድረግ አለባቸው ተብሏዋል የጀርመኑ ክለብ ባየርሚኒክ ማርኬቲንግ ዳይሬክተር የሆኑት አንድሪያስ ጁንግ የጀርመን ቦንደስሊጋ ክለቦች የቀድሞ ውድድር ዝግጅትም ጉዞ ለማድረጋቸው ሊጉን እንደጎደ ይገልጻሉ ማርኬቲንግ ዳይሬክተሩ በንግግራቸውን በየአመቱ ተመሳሳይ ነው ባየር ሚኒክ ና ዶርትሙንድ ናቸው ጉዞ የሚያደርጉት ይህ ደግሞ በጣም ትንሽ ነው ከሀያው አስራ ስምንቱ ከፕሪምየር ሊጉ ክለቦች የገቢ ምንጫቸውን ለማሳደግ ጉዞ ያደርጋሉ እኛ እዚህ ተቀምጠን እንግሊዝ ከጀርመን የበለጠ የቲቪ መብት ገቢም ታገኛለች ብንል ዋጌ የለውም ሲሉ ተደምጠዋል አዲሱ የፓሪስ ሰን ዠርሜን አሰልጣኝ ሉዊስ ኤንሪኬ ና የስፖርቲንግ ዳይሬክተሩ ከፓሪስ ሰን ዠርሜን መልቀቅ እንዳሰቡ በስፋት ሲዘገብ ነበር ሰሞኑን ሆኖም ግን የፓሪስ ሰን ዠርሜኑ ቃል አቀባይ ሉዊስ ኤንሪኬ ሰን ለመልቀቅ እንዳሰብ የተወራው ጉዳይ እውነት እንዳልሆነ ነው ያሳወቁት የወሬዎቹ በሙሉ ከእውነት ውጪ ስለሆኑ በጣም አሰቂ ናቸው ሲሉም ተለምጠዋል ፓሪ ሳን ጀርሜን ሁለቱን ሉዊስ ኤንሪኬን እና ሉዊስ ካምፖስን ክለቡን ይለቃሉ መባላቸው ከንቱ ወሬዎች በማለት ነው ውድቅ ያደረጉት በተለይም አሰልጣኝ ሉዊስ ኤንሪኬ ቡድናቸው እንግዲህ በኬሊያን ባፔ ጉዳይ በሚወራው ወሬ እና እሱን ደግሞ አለመፍታታቸውን ተከትሎ ክለቡም ለቀው ለመውጣት ፍላጎት እንዳላቸው የሚያሳዩ መረጃዎች ነበር ሰሞኑን ሲወጡ እንደነበር የምናስታውሰው ፈላጊ ያጣውን ኮኮብ ዣኦ ካንሴሎን እንመልከት ዣኦ ካንሴሎ እንግዲህ የጋርዲዮላ በተረረፈበት ካንሴሎ ቀጣይ እጣ ፈንታው አሁንም አልተለየም ጃዋ ካንሴሎ በ2022 አዲስ ኮንትራት ከማንቸስተር ሲቲ ጋር ሲፈራረም ምንም አይነት ሰው እንግዲህ ሊከተለው የተዘጋጀው ክስተት መተንበይ አልቻለም ነበር ተከላካዩ በክለቡ ወረቀት ውስጥ እንግዲህ ከመጀመሪያዎቹ ስሞች አንዱ ሲሆን በአውሮፓ እግር ኳስ ይቅርና በአለም እግር ኳስ ውስጥም ካሉ ተከላካዮች መካከል አንደኛው ለመሆን በቅቶ ነበር ከ12 ወራት በኋላ ግን ካንሴሎ በአሰልጣን ፔፕ ጋርዲዮላ ና በማንቸስተር ሲቲ የማይፈለግ ተጫዋች የሆነ ሲሆን ባየር ሚኒክ ጋርም የስ የመንግስት ወር የውሰት ውል በመፈራረም ጉዞን ወደ አሊያን ዛሬ ያደረገ ሲሆን የጀርመኑ ሀየር ክለብ ተጫዋቹን በ7 ሚሊዮን ዩሮ ቋሚ እንደሚያደርግ የቀረበለትን ጥያቄ ላለመቀበል ወስኗል በድንገት ዣኦ ሴሎ በአለም ላይ ካሉ የግራ ተከላካዮች መካከል ምርጥ ከመሆኑ በፊት ወደ ነበረበት ቦታም ተመልሷል ፖርቱጋላዊው ተከላካይ በ2019 ከዩቬንቱስ ነበር ወደ እንግሊዝ ከተዘዋወረ በኋላ ለማንቸስተር ሲቲ ስኬትም ትልቅ ድርሻ የነበረው በሁለት አጋጣሚዎች ማንቸስተር ሲቲ የፕሪምየር ሊግ ዋንጫን ሲያሸንፍ ካንሴሎ ትልቅ ድርሻን የተጫወተ ሲሆን በሁለቱም አጋጣሚዎች የፕሪምየር ሊጉ የአመቱ ምርጥ 11 ውስጥ መካተት ችሏል ካንሴሎ ባለፈው የርድ ዓመት እስከ ጥር ድረስም በአብዛኞቹ ጨዋታዎች ቋሚ ሆኖ በመጀመሪያ አስደናቂ አቋም ያሳየ ሲሆን ከቦሪሲያ ዶርትሙንድ ከሲቪያ ና ዛምተን ጋር በነበሩ ጨዋታዎች በቦታው የዓለም ምርጥ ያስባልለትን አቋም ማሳየት ችሏል ነገር ግን ከአለም ዋንጫው በኋላና በተለይም ደግሞ የዝውር መስኮቱ መገባረጃ ላይ የጨዋታ ደቂቃዎችን ማግኘት የተሳነ ሲሆን ከቶትናም ከቮልስበርግ እንዲሁም ከአርሰናል ጋር እንግዲህ በኤፍኤ በነበሩ ጨዋታዎች ላይ አንድም ደቂቃ በሜዳ ላይ እንዲያሳልፍ በአሰልጣኝ ፔፕ ጋርዲዮላ አለመመረጡ የወቅቱ አነጋጋሪ ጉዳይ መሆኑ ይታወሳል የዝውር መስኮቱ ሊዘጋ ከ36 ያነሱ ሰዓታትም ሲቀሩም ዣዋ ካንሴሎ በክለቡ የጨዋታ ጊዜ መነፈጉ ቅሬታ እንዳስከተለበት በአሰልጣኙ ተናገረ አሰልጣኝ ፔፕ ጋርዲዮላም ለስፖርት ዳይሬክተሩ ቲኪ አዲስ ክለብ እንዲፈልግለት አረንጓዴውን መብራት ሰጠው ከዛ በኋላ ከባየር ሚኒክ ጋር በተደረገ ንግግር ተጫዋቹ ለስድስት ወራት ወደ ጀርመኑ ክለብ ማምራት ችሏል እነ ዘገባዎች ከሆነ አሰልጣኝ ፔፕ ጋርዲዮላ የካንሴሎ ጥያቄ እንዳላስደሰተ የተናገረ ሲሆን በሱ ቦታ ማኑኤል አካንጂን ና ናታናኬን ምርጫውን ማድረጉ በይፋ አወጀ ከዛ በኋላ ካንሴሎ ለዘጠኝ ጨዋታዎች ብቻ በመሩት አሰልጣኝ ጁሊያን ኔግልስ መንሰርም ጥሩ ተስፋን ሰንቆ የነበረ ቢሆንም የተወሰኑ አለመግባባቶች እንደነበሩ ተገልጿል ዣዎ ካንሴሎን ያስፈረመው ባየር ሚኒክን በአውሮፓ ቻምፒየንስ ሊግ በየሩ ፍጻሜው በማንቸስተር ሲቲ ተሸንፎ ከውድድር ውጪ መሆኑ ይታወሳል ፖርቱጋላዊው የመስመር ተከላካይ በአሰልጣኝ ጁሊያን ኔግለስ መንሰር በ9 ጨዋታዎች አራት አሲስት ና አንድ ጎል ማስመዝገብ የቻለ ቢሆንም በአሰልጣኝ ቶማስ ቱኬል ስር ግን ሁለት አሲስቶችን ብቻ በማስመዝገቦም ክለቡ በእሱ ላይ የነበረው ፍላጎት ወርዶ በመጨረሻም ወደ እናት ክለቡ ማንቸስተር ሲቲ ተሸኝቷል አሁንም ቢሆን የተላላቆቹን ቀልብ መሳብ ያላቆመው ጃኦ ካንሴሎ አሁን ደግሞ በባርሴሎና በጥብቅ እየተፈለገ ነው ከስፔን የሚወጡ ዘገባዎች እንደሚጠቁሙት ከሆነ ደግሞ ብሉ ና ካንሴሎ በጉል ጉዳዮች ሙሉ በሙሉ ከስምምነት ደርሰዋል ነገር ግን የካታላኖ ክለብ ያለበትን የጥሬ ገንዘብ ችግር ለመቅረፍ የኦዝማን ዴምቤሌን ሽያጭ ካጠናቀቀ በኋላ ካንሴሎን ወደ ማስፈረሙ ፊቱን ያዞራል ተብሎም ይጠበቃል ቸልሲና አርሰናል የዣው ካንሴሎን ግልጋሎት ለማግኘትም ይፈልጋሉ የሚለወሬ በብዛት እየተናፈሰ ይገኛል የዘገባዎች ተአማኒነት ጥያቄ የሚያስነሳ ቢሆንም ማንቸስተር ሲቲ ግን በቅርቡ ጋብሪኤል ሄሱስን እና ኦሌክዛንደር ለ ለአርሰናል አሳልፎ ከሰጠ በኋላ በካንሴሎ ጉዳይ ሊደራደሩ ይችላሉ ተብሎም ታስቦ ነበር የዣው ካንሴሎን የማንቸስተር ሲቲ ቀጣይነት ለማውቀም በቀጣይ በሚደረገው የኮሚንሽልድ የፍጻሜ ጨዋታ ላይ ያለውን ተሳትፎ መመልከት ወሳኝ ሲሆን በቀድሞ ውድድር ዘመን ዝግጅት ወቅትም ከክለቡ ጋር ሊሳተፍ እንደነበር ይታወሳል በክለቡ ብዙ ደቂቃዎችን በሜዳ ላይ እያሳለፉ የተከላካይ መስመር ከመሆን ጀምሮ ከአለም ዋንጫው በኋላ ወደ አለም መፈለግ የተቀየረውና ዙፋኑን በናተናኬ ና ማኑዌላ ካንጅ የተነጠቀው ዣዎ ካንሴሎ በቆይታው ዙሪያ አሁንም ብዙ ጥርጣሬዎች እየተናፈሱ ይገኛሉ የመሰለፍ ዕድልን የተነፈገው ፖርቱጋላዊ ኮኮ በውሃ ሰሜዎቹ ቤትም ቀሪ የአራት ዓመታት ኮንትራት እንዳለው ነው የሚታወቀው ከደረጃቸው የወረዱ ተላላ ክለቦችን እንመልከት በሀገር እንግሊዝ ከፕሪሚየር ሊቀጥሎ ሁለተኛው ትልቁ ሊግ ዛሬ ጀመራል በተለምዶ ሁለተኛ ዲቪዚየን እየተባለ የሚጠራው በዩናይትድ ኪንግደም ሀገራት ደግሞ ሻምፒየንሺፕ እየተባለ የሚጠራ ከፕሪምየር ሊግ በመቀጠል ከፍተኛ ትኩረት ከሀገሪቷ እግር ኳስ ተመልካች የሚያገኘው ውድድር በዛሬው እለት ጅማሮን ያደርጋል ባሳለፍነው የውድድር ዘመንም ሶስት ትልልቅ ስም ያላቸው ክለቦች ከፕሪምየር ሊጉ በመውረድ በአዲስ የውድድር ዘመን ወደ ሻምፒየንሺፑ የሚቀላቀሉ ትልልቅ ስም ና ተወዳጅነት ያላቸው ክለቦች ይሆናሉ ከእነዚህ መካከልም ለረጅም ጊዜ በፕሪምየር ሊግ ቆየውና አሁን ላይ ከ11 ዓመታት በኋላ ወደ ቻምፒየንሺፕ የወረደው ሳውዛምተን የመጀመሪያው ተጠቃሽ ነው የፕሪምየር ሊግ ቆይታው የተለያዩ አሰልጣኞችን የተቀያየረው ክለብም በዚህኛው የውድድር ዘመን በአሰልጣኝ ሮሴል ማርቲ የተመራ የውድድር ዘመኑን ይጀምራል በአሰልጣኝ ማርሴሎ ቤልሳ እየተመራ ከሶስት ዓመታት በፊት ወደ ፕሪምየር ሊጉ ማደግ የቻለው ሊድስ ዩናይትድ ከሶስት ዓመታት የፕሪምየር ሊግ ቆይታ በኋላ ያልተሳካ ቆይታን በማድረግ ወደ ሻምፒዮንሺፑ የተመለሰ ሌላኛው ትልቅ ስም ያለው ክለብ ያደርገዋል ሊድስ እንደ ሳውዛምተን ሁሉ በአዲሱ አሰልጣኝ ዳንኤል ፋርክ እየተመሩ አዲሱ ዘመን ይጀምራሉ ከሁለቱ ክለቦች በላይ ግን በፕሪምየር ሊጉ ጎልቶ መታየት የቻለው እንዲሁም ከሰባት ዓመታት በፊትም የፕሪምየር ሊጉን ሻምፒዮን የነበረው ሌስተር ሲቲ በዘጠኝ ዓመት ወደ ኋላ እንግዲህ ለመጀመሪያ ጊዜ ወደ ሻምፒንሽፑ የተመለሰ ሌላኛው ትልቅ ስም ያለው ክለብ ይሆናል ኦሌክዛንደር ዚንቼንኮ ወደ ትውልድ ሀገሩ ተመለሷል ከሁለት ዓመት በኋላ ወደ ትውልድ ቅየብ የተመለሰው ኦሌክዛንደር ዚንቼንኮም ክስተቱን እንዲህ ሲል ያስታውሰዋል። በጃንዋሪ 24 2022 እንግዲህ በሩሲያና በዩክሬን ምክንያት የተፈጠረውን ጉዳይ ተመልክቶ ብዙ ነገሮች መከሰታቸውን እናስታውሳለን በወቅቱ በአሰልጣኝ ፔፕ ጋርዲዮላ የሚመራው ቡድን ማንቸስተር ሲቲ አባል የነበረው ያሁኑ የመድፈኞቹ ኮኮ በትውልድ ስፍራው የነበረውን ጦርነትም ከሌሎች እግር ኳስ ተጫዋቾችና ከቡድን አጋሮች ጋር በመሆን እንዲቆም በተደጋጋሚ ሲማፀን ተመልክተናል ዚንቼንኮ ዛሬ ላይ እንግዲህ ረገብ ማለቱን ተከትሎ ወደ ትውልድ መንደሩ በመመለስ በቦታ ሆኖ ስለ ክስተቱ ሀሳቡን ይሰጣል ባለቤት ሌሊት ላይ ድምጽ ሰምታ ከእንቅልፏ በመንቃት ተነስ ፓርኪንግ ውስጥም እንደበቅ አለችኝ እውነቱን ለመናገር ግን በጣም ስለደከምን ከአልጋ መንቀሳቀስ አልመረጥኩም እርሷ ግን ወደ መስኮቱ ጠጋ ብላ ውጭ ምን እንዳለ ተመለከተች ሮኬቶች በሰማይ ላይ ሲተኮሱ በአየር ላይ ተመለከተች የሀገሪቱ መከላከያ ስርዓትም ሲናዳየች እናም በጣም የሚጮ ድምጽ ስለነበር ወደ እኔ ተመለሰች እኔም ከመኝቴ በመነሳት ክስተቱን ተመለከትኩኝ በጣም አስፈሪ ነበር በማለት ስለ ክስተቱ ይናገራል የ26 ዓመት ወጣት ለአንድ ሳምንት ያሳለፈ ሲሆን ከአንድሬ ሸቭሽንኮ ጋር በመጣመርም የድጋፍ ማሰባሰቢያ ጨዋታ በስታንፈርድ ብሪጅ ቅዳሜ ማለትም ዛሬ ያደርጋሉ በጋዜጠኞች ቡድን ወደ ቃለ መጠይቅ የተጋበዘው ዚንቼንኮ ወደ መድረኩ ሲወጣ ጋዜጠኞቹና ካሜራ ማኖቹ እጅ በማጨብጨብ ድጋፋቸውን ገለጹለት እርሱ በትራፊክ መጨናነቅ ምክንያት ስለዘገየ ይቅርታ በመጠይቅ እንዲሁም ሁሉንም በማመስገን ወደ ቃለ መጠይቁ ገባ ነገር ግን ከጋዜጠኞቹ ከሚነሱ ጥያቄዎች ግን መልሱ በእንበይታ የታጀበ ነበር አሁን ላይ ወደ ትውልድ ሀገሩ ተመልሶ ሀገሩ ዩክሬን ከርሱ የምትፈልገው ለማበርከት ዝግጁ የሆነው ዩክሬናዊ የመስመር ተከላካይ አሌክሳንደር ዚንቼንኮ የእረፍተ ጊዜውን ወደ ትውልድ ሀገሩ በመመለስም በጎ ተግባራትን በመፈጸም እንዲሁም በጦርነቱ የተዳከሙ ስፍራዎችንም መልሶ በማቋቋም ስራ የእረፍተ ጊዜውን አሳልፏል ከብሔራዊ ቡርኑ ጸግሩን የመረጣውን ሬዶንዶን እንመልከት አርጀንቲና ካፈራቻቸው ታሪካዊ አንዱ ሆነው ሪዴንዶ በ19ጠ98ቱ የዓለም ዋንጫ ጸጉሩ ላለመቆረጥ የብሔራዊ ቡድኑን ጥሪ አልተቀበለም የተከላከይ አማካይ የነበረው አርጀንቲናዊው ተጫዋች ለአርጀንቲኖስ ጁኒየርስ ቴኔሪፌ ሪያል ማድሪድ እና ሚላን ክለቦች ተጫውቶም አሳልፈዋል ከሪያል ማድሪድ ጋር ከ1994-እስከ ዋንጫዎችንና ሁለት የቻምፒየንስ ሊግ ዋንጫንም ማሳካት ችሏል ጋር ከ የሴሪኤ የቻምፒየንስ ሊግ እና የካፓ ኢታሊያ ድሎችንም ተቀናይቷል በአለም አቀፍ ደረጃ ከአርጀንቲና ጋር የፊፋ ኮንፌዴሬሽን ካፕ ና የኮፓ አሜሪካ ሻምፒየን ነው ነገር ግን በድምሩ ለሀገሩ ተሰልፎ መጫወት የቻለው በ29 ጨዋታዎች ብቻ ነው ከነበረው ድንቅ ችሎታ አንጻር ይህ ቁጥር ለሱ በጣም ጥቂት የሚባል ነው በዓለም የዋንጫ ውድድር 1994 ላይ መሳተፍ ችሏል ሬዶንዶ ከአሜሪካ የዓለም ዋንጫ በፊትም በ19ጠ9ጠናው የጣሊያኑ የዓለም ዋንጫ ላይ ሀገሩን እንዲወክል በአሰልጣኝ ካርሎስ ሳልቫዶር ጥሪ ደርሶት የነበረ ቢሆንም ሳይቀበለው ቀርቷል ምክንያቱ ደግሞ በወቅቱ ከኳሱ ጎን ለጎን በዩኒቨርሲቲ የህግ ትምህርቱን ይከታተል ስለነበር ሙሉ የክረምት ትኩረቱንም ከዓለም ዋንጫው ይልቅ የህግ ትምህርት ጥናቱ ላይ ለማድረግ በማሰብ ነው በ1998ቱ የፈረንሳይ አለማጫ ጥሪ ቢደርሰውም በኋላ ነገር ግን አሰልጣኝ ዳንኤል ፓሳሬላ የቡርኖ ሊቀንሱት ችለዋል ይህም ሊሆንበት የቻለው ምክንያት ረጅም ጸጉሩን እንዲቆረጥ የሰጡት ትእዛዝ ለመቀበል ፍቃደኛ ባለመሆኑ ነበር ተጫዋቹ የመጨረሻ የብሔራዊ ቡድን ጨዋታውን ያደረገው በ1999 በማርሴሎ ቤልሳ ስር ነበር ከዛ በኋላ ግን ሙሉ ትኩረቱን የክለብ ህይወቱ ላይ ብቻ ለማድረግ በማሰብ ራሱን ከኢንተርናሽናል ጨዋታዎች ያግልሏል። ፈርናንዶ ሬዴንዶ ከአርጀንቲና ኢንዱስትሪያሊስት ቤተሰቦች የተገኘ በመሆኑ ዙሪያውን በሀብት ተከቦ ያደገውም። ያደገው ባለቤቱ የሌላኛው ዝነኛ ተጫዋች ሳንቲያጎ ሶላሪ የአክስት ልጅ ናት ሁለት ወንድ ልጆችን ያፈሩ ሲሆን የመጀመሪያ ልጁ ፈርናንዶ ጁኒየር ቲግሪ በተባለው ክለብ ውስጥም ኳስን በፕሮፌሽናልነት ደረጃ ተጫውቶ አሳልፏል የእሱ ታናሽ ፍሬድሪኮ አሁንም በቀድሞ የአባቱ ክለብ አርጀንቲኖስ ጁኒየርስ ውስጥም የተከላካይ አማካይ ስፍራ ላይ በመጫወት እንደሚገኝ ነው መረጃዎች የሚያመለክቱት የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን እጅግ ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመድም ር እያደረጋችሁ እንታበረቱን የተለመደ የአክብሮት ግብዣችን ነው በዛሬዋ መሻሽ ላይ በሚኖረው የስፖርት የመረጃ ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኘውናል ወዳችኋለው መልካም ቀን እንዲሆንላችሁ በአክብሮት ተመኘው